ከዘፈን ዘፈን መምረጥ በጣም ያስቸግራል ያንን ካሴት ዛሬ ዞረ እንደው ለነገሩ ካሴት ማጫዋቸው አለሁ ማሜ አለቴም ይቺ ሀገር እኮ የጥላውን ገሰሰ ሀገር ነች ይቺ ሀገር ያለማየ ውሽት ሀገር ነች ይቺ ሀገር የነ አህመድ አገር እኮ ነች የሀገር ዘፈን ካልዘፈንክ በፍጹም አልበም አታወጣም አይታል ኢትዮጵያዊነት ሁሉም ውስጥ እንደነበረ ጓድ ሊቀመንበር መንግስቱ ኃይለማርያም አውቶቡስ እስከመሸለም ድረስ የደረሰ የኪነት ቡድን ነው ጦር ግንባር አስመራ ድረስ ሄዶ የምጽዋን በረሃዎች እነዛን ቦታዎች ሁሉ አስሶ ግንባር ላይ ሄዶ ድንቅ ገድል የፈጸመ ነው ኢህአዴግ ደርግን ጥሎ በመጣበት ሰዓት ላይ መጀመሪያ የተመታ ነው የሚያለን በቁራጭ ደብዳቤ ነው ከዛሬ ጀምሮ ወደዚህ ቦታ ላይ መምጣት አትችሉም የምትለች እነዚህ ሰዎች ትዝታቸውን ወይም ደግሞ ያለፉበትን ታሪክ ሲያወጉን የሰቆቃ ነበር የሰቀቀን ነበር ስንሄድ እኮ ረሃብም ነበረ በየመንገዱ ላይ ችግር ይገጥመሃል በየክፍለ ሀገሩ ስትሄድ ወንድሜ ማድንጎ አፈወርቅ አንድ ሚላ ትልቅ አባባል አለች ነፍሱን ይማር ተከብረሸኖር ሽው ባባቶቻችን ደም ባባቶቻችን ደም መቼ ነው ያለው በዛን ጊዜ ነው ኢትዮጵያ ከዛ ኢህአዴግ ልክ ሲመጣ 27 አመት ላይ እንግዲህ ብዙዎቹ ነገሮች ተቋረጡ በመነጣጠል ትመታለህ እንጂ ምንም የምታገኘው ነገር የለም ድርባ ያብር አንበሳ ይላል አንድ ላይ መሆናችን ውጤት አለው ሰላም ጤና ይስጥልን ቤተሰቦች ከአህዶ ሬዲዮ እና ቴሌቪዥን ከእናንተ ጋር የሚያዘልቀንን የዘመንን በዜማ የመዝናኛ ዝግጅታችንን ይዘን ቀርበናል ዘመንን በዜማ የሚሰኘው ዝግጅታችን ታዲያ በኢትዮጵያ የባህል የቱሪዝምና የኢትዮጵያ ሙዚቃዎች ዙሪያ ማጠንጠኛውን ያደረገ በማህበራዊ ሴቶቻችን ዙሪያ የሚዘልቅ ዝግጅታችን ነው በዛሬው ዝግጅቴ ታዲያ አንድ ታዋቂና ቀደምት ዝነኛ የሙዚቃውን ዘርፍ ተዋናይ የቀርብ ያለው ማነው ለምትሉኝ ከድምፁ እንረዳ ድምፃዊ መሐመድ ኮይስ ይባላሉ በኮይስ የክፅል ስም ነው ድምፃዊ መሐመድ ሀሰን ያው በክፅል ብዙዎቹ ኢትዮጵያን ወንድሞቼ ና እህቶች የሚያውቁኝ ኮይስ በሚለው ስለሆነ ነው እና በቀድሞ ላሊበላ ኪነት ውስጥ የመጀመሪያ ጀምሪያ ያሳለፍኩት ወሎ ላሊበላ የኪነት ቡድን ያፈራችው ወይም ደግሞ ከዛ ባህር ተቀድቶ የወጣ ድምፀ መረዋ እንግዲህ እንደዚህ አይነት ድምፃያኖቻችን በሃገራችን በሀገራችን የሙዚቃ ታሪክ ትልቁን መሰረት የጣሉ ትልቁን ግንባታ እየገነቡ መጥተው እዚህኛው ዘመን ላይ የደረሱ በኢትዮጵያ የሙዚቃ ታሪክ የራሳቸውን አሻራ ያኖሩ የሙዚቃ ይዘታቸውን ደግሞ ስንሰማው እውነትም ያዘመን እውነትም ያትውልድ እንድንል ያስገድደናል ዞረን ከዚያው ነው ሙዚቃ የምንጋብዘው ዞረን ከዚያው ነው ሙዚቃ የምንሰማው ይሄ ድምፃዊ ዝነኛው ወዲህም ተወዳጁ መሐመድ ኮዬስ አረ ለመሆኑ እስኪ ያን ዘመን ከወጡ ዘፈኖችህ አንዱን እስኪ አስታውሰን ወሎ ላሊ ውስጥ እንግዲህ ያለን ያው ልጆች ሆነን ወጣቶች እያለን እኔ ከኢትዮጵያ ህዝብ ጋር ያገናኘች ዘፈን የጮርቃነት ምስራቼ የሕፃንነቴን ብስራት የልጅነት ዘመኔን ያሳለፍኩብሽ መሬት ልቃኝሽ በሐሳቤ በትዝታሽ ለምለማ መንደሬ እንደምነሽ የነበረ ነበረ እውነትም እኮ ወደኋላ መለስ ስንል ዘመኑን አምጥተን እናያለን ዘመኑን እንቃኘዋለን ዘመንን በዜማ ስንልም የሰየም ነው በዚሁ የተነሳ ነው ዘመናትን ይኋል ተጉዘን በዜማ ስንቃኘው እነማን ነበሩ እንላለን ወሎ ወደ ላሊበላ የኪነት ቡድን ከመምጣታችን በፊት ከወሎ የፈሩ ወይም ደግሞ የወሎ ምድር ያወጣቻቸው በኢትዮጵያ የኪነ ጥበብ ዘርፍ ስመጥሩና እጅጉን ዘመን ተሻጋሪ አንጋፋ የምንወዳቸው ምናልባትም የሀገራችንን ሰንደቅ አላማ ያህል ከፍ አድርገን የምናያቸውና የምንመካባቸው ሀገር አስጠሪ ዘመንን አስታዋሽ የሆኑ ሙዚቀኞች ወጥተውበታል የወሎ ምድር እንደው ወደ ወሎ ላሊበላኪነት ቡድን ከዛ ከመወለድህ በፊት ያለውን ቀድሞ የነበሩትን ኢትዮጵያውያን ድምፃያኖች ለማንሳት ፈልጌ ነው ማሜ እነማንናንሳ በጣም ጥሩ ትግስቲ እንግዲህ ስለ ወሎላ ላሊበላ ኪነት ከመምጣቴ በፊት እንደጠየከኝ እኛ የደርግ ልጆች ነን በደርግ ጊዜ እንግዲህ ወደ ሙያ ውስጥ ተማሪዎች እያለን ነው ወደ ሙያ ውስጥ የገባ ነው ከዚያ በኋላ ነው እየተማርን አብረን ኪነ ጥበብ ዘርፉን አብረን አለን እናስኬሄድ ነበረ እንግዲህ ደርግ ኪነ ጥበቡን በአግባቡ ተጠቅሞበታል ኪነ ጥበብ ሰዎችም በአግባቡ ለዛሬ ትልቅ ቦታ ላይ እንዲደርሱ ያ አሻራ ትልቅ ነው ብዬ ነው እኔ እንደ መሐመድ ኮይስ የምገምተው እና ታስታውሳለ እያንዳንዱ የሙዚቃ ቤት ተከፍተ የነበሩ ሙዚቃ ቤቶች ለኪነ ጥበቡ ትልቅ አስተዋጽኦ ነበራቸው ብዬ ነው እኔ የምገምተው እና በዛ ሰዓት እንግዲህ እነ ነዋይ ደበበ ነፃ ዬ ይሆን እናንተ ኪነት ከመጣን በኋላ ነፀሀዩ ዮሐንስ እና ይልዬ የታደሰ እነ ኤፍሬም ታምሩ እናመልማልባትእናመልማል በጣም ብዙዎች ነበሩ በጣም በጣም ብዙዎች ናቸው ሮሃ ባንድ በባንድ ውስጥ በጣም ከፍተኛውን ደረጃ የደረሰበት በጥሩ የሙዚቃ ድገት ስሜት የሚሰራባቸው ባንዶች ነበሩ እውነት ነው በጣም የሚገርም በቃ ያን ዘመን እኮ ስታስበው እንዴት ደስ የሚል ነገር ነበር አመት መስከረም ሲመጣ ማን አልበሚያወጣ ነበረ ተብሎ ልክ እንደ ዘመን መለወጫ በጉጉት እ የሚጠበቅበት አንዴም ነበረ ተሰልፈንም እኮ ነበረ በጣም እስኪ ስታስበው ሲዲ መብራት ላይ በየመንገዱ ሲሸጥ የነበረውን ነገር ወደኋላ ስታስበው በጣም ጣፋጭ ጊዜ ነበረ አሁን ሩሃ ባንድ የእያንዳንዱ የባንድ የከፍታና እንትን ነበረው እንግዲህ ሩሃ ባንድም አንተም ገብተህበታል እኔም ሰርቻ አለሁ በጣም የሚጣፍጥ ጊዜ ነበረ አሁን የኋላውን ሳልናነሳ የፊት ስለማይኖር ለዚህ ነው ወደኋላ እንትን የምንለው አዎ ታሪክ ያለው እዛ መሰረቱ ላይ ስንነሳ ነው ከመሰረቱ ስንነሳ ነው መሐመድ ኮየስ በኢትዮጵያ ሙዚቃ ውስጥ አሻራውን ብቻ ኑሯል ሳይሆን በቃ ለደረጃ እድገቱ ትልቁን ኃላፊነት ተወጥቷል ወይም ደግሞ ምሶሶና ማገር ሆነው ከተሸከሙት ወገኖች መካከል የምንጠቅሰው ነው ማመድ ኮይስ እነ ፀሐይ ካሳ እናነሳለን እነዚህነት ሞሀባን ከእናንተ ጋር የነበሩትን እንዲህ ስናነሳ በጣም ብዙቹ እናነሳለን ውሉ ላሊበላ ኪነት በጣም በዛ ሰዓት በደርግ ጊዜ ኢትዮጵያ አሏት ከሚባሉት የኪነት ቡድን ውስጥ አንዱ ነው እንግዲህ እኔ እዛ ቤተሰብ አባል ነኝ መጀመሪያም የተፈጠረው ወሎ ላሊበላ ነው ከዛ ጎንደር ፋሲለደስ ግሻባይ ግሻባይ ጎጃም ጎጃም ጎንደር ፋሲሌደስ ፋሲሌደስ ከዛ እንደገና የቦሳ ኪነት ከዛ ምስራቅ ዝ እያለ በየቦታው ብቻ በጣም ያምር ነበረ እና ወሎ ላሊበላ ኪነት ውስጥ እጅግ ድንቅ ድንቅ ልጆች ተፈጥረዋል እነፈጣን ነው ባቡሩ ምዛ ወሎ ላሊበላ በጣም ድንቅ የኪነት ቡድን እኮ ነው አውቶቡስ እስከ መሸለም ድረስ የደረሰው በጓድ ሊቀመንበር መንግስቱ አይለማርያም አውቶቡስ እስከ መሸለም ድረስ የደረሰ የኪነት ቡድን ነው እነ ጋሽ ቀለም ወርቅ ደበበን አይነት ዛሬ አባ ቀለም ወርቅ ቀለም ደበበን አለማንሳት በኢትዮጵያ ሙዚቃ ታሪክ እንኳንስ ወሎ ላሊበላ ኪነት ቡድን ላይ ተመልሰን በኢትዮጵያ የሙዚቃ ታሪክ ጋሽ ወርቅ ደበበን ያለማንሳት በጣም ጉድለት ነው ወይም እውነት ነው በእውነት በእውነት እነሱን ጋሼ ላገር ያደረጉት አስተዋጽኦ እጅግ ትልቅ ነው ያንን ማንሳት እጅግ ተገቢ ነው ፖለቲካውንም እኮ በጣም ይቀርጹት ነበረ መስመሩን ያሳዩት በሚገባ ፈጣን ነው ባቡርኮ ነው እያንዳንዱ የሚደርሱት ዘፈንና ግጥም እኮ እያንዳንዱ ፖለቲካዊ ይዘት ማህበራዊ ይዘት ያለው ነው የሰውን ማህበራዊ የሰውን አኗኗር ዘቤ ይህንን ነበር የሚያነሳው ያኪነት እዛ ኪነት ቡድን ውስጥ እኮ ብዙ ለፍተናል የኪነት ቡድን አባሎች እነ ወይዘሮ ማሪቱ እነ ዳምጤ መኮንን ባቤ እና አንዷ ለሚታየው የሚባል የው ዝዋዜ ክፍል ላፊ ነበራል ሴት ክራር ማሲንቆ ተጫዋቾ ፋንታ የተሰማ አላ ነፍሷን መገነት ያኑረው እና አራጌ ማም እነ ከበደ መሐመድ እነ መሐመድ ይመር ከመከም አሁንም አለ በህይወት እነ ዙሪያሽ ሻአብዩ እነ ትዕግሥት አባተጫን ፀሐይ ካሳ ፀሐይ አማረ ወርቅነሽ ዋሲሁን አሁን ለጊዜው ያው ሚዲያ ላይ ስትቀርብ ግር ይልል ሌሎቹ እህትና ወንድሞች ዛ አብረን ያሳለፍ ናቸው በሙሉ ለዛ በዛን ዘመን በእውነት ነው የምል በልጅነታችን እንትን ብለን በየጦር ሜዳው በየምኑ ለፍተናል ነገር ግን የኛ የሀገራችን ታሪክ ምና ለመሰለ አንዱ ተነስቶ መንግስትን ልክ በሚጥልበት ሰዓት ወይም አንድ ችግር በሚደርስበት ሰዓት ላይ አደጋ ላይ የሚደርሰው የኪነጥበብ ዘርፍ ነው የሚመታው መጀመሪያ ስለዚህ ኢህአዴግ ደርግን ጥሎ በመጣበት ሰዓት ላይ መጀመሪያ የተመታ ነው እኛለን ደብዳቤ ነው ከዛሬ ጀምሮ ወደዚህ ቦታ ላይ መምጣት አትችሉም የምትለጅ እና ችግር ላይ ወድቆ የነበረው ያንደዛ ለሀገሩ የለፋ የኪነ ጥበብ ቡድን ነው ከዛ በቃ ወደ መበታተኑ ደረሰ ግማሹም ብጭ ሄደ ግማሹም አዲስ አበባ ግማሹም እዛው ግማሹም ሞተ ምናምን በቃ በእንደዚህ አይነት ህይወት ነው በጣም የሚታወሱትውስታዎች አሉ የወሎ ላሊበላኪነት ቡድን ስናነሳ ከክፍለ ሀገር ወደዚህ የመጡበት እንደገና ደግሞ ጊዜው ከሪል ና ወደ ካሴት ዘመን የመጣበት ካሴት ዘመንም ወርቃማው ጊዜ ላይ ነበር የካሴት አንድ ካሴት ኦሪጂናሉን ካሴት ለመግዛት 13 ብር ተሰልፎ የሚሸጥበት ነው ቅድም እንዳልኩት ከዚህ ሁሉ በላይ የእናንተ የላሊበላ ኪነት ቡድን ጦር ግንባር አስመራ ድረስ ሄዶ የምጽዋን በረሃዎች እነዛን ቦታዎች ሁሉ አስሶ ግንባር ላይ ሄዶ ድንቅ ገድል የፈጸመ ነው በእርግጥ ኢትዮጵያውያን እድላችን ማለት አልፈልግም እንዲያው ታሪካችንን ወደኋላ መለስ ብለን ስናይ የሙዚቃውን ዘርፍ ታሪክ ስናይ በጥረቱ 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 የወጣ ዘርፍ እንጂ ከዚህ ቦታ ይሄ የደገፈው የሚባል ነገር የለም ወደኋላ እኮ መለሰ ስንል በቀደሙት መንግስታት ዘመን ነክቡር ዶክተር ጥላሁን ገሰሰን እነ አለማየብ ሸቴ ነፍሳቸውን ይማረው አው በጣም ብዙዎቹ የምንወዳቸውና ዛሬም በህይወት ያለው አያሌው መስፍን ስናነሳ እነዚህ ሰዎች ትዝታቸውን ወይም ደግሞ ያለፉበትን ታሪክ ሲያወጉን የሰቆቃ ነበር የሰቀቀን ነበር ያለፉት ግን የሙዚቃ ጥሪ ደስ የሚለው በዚህ ውስጥ ሁሉ ያለችውን የህይወት መስዋዕትነትም ከፍሎ ቢሆን ማሸነፍና መውጣት ያስገድዳል ማሜ ባንተም ዘመን እንኳን ከፍተኛ የሆነ መስዋዕትነትን የተከፈለው ለሙዚቃ ህይወት ተስፋ ቆርጠህ ምን አባቱ ቢቀርብኝ ያልከበት ጊዜ ነበረ ወይ አጋጣሚ ውስጥ በሙዚቃ ህይወት ጉዞ እኛ በዛን ጊዜ ለገንዘብም አይደለም ፍቅሮ አለ ወጣትነቱ አለ እንሰራ የነበረው ለሙያው ነው አዳራሽ ውስጥ እኮ ምግብ እዛው እየመጣለን እዛው በልተን እዛው የምናነጋበት ጊዜ አለ እንደገና ቀጥሎ በዛው ወደ ስራ የምንሄድበት ጊዜ አለ አንድ ክፍለ ሀገር ለስራ ስንሄድ እዛው ዜማ ይደረስና እዛው ግጥሙ ያከፋፍሉናል እዛው እያጠናን ቀጣይ ስንገባ መድረክ ላይ ወደ ተግባር ላይ የምናውልበት ጊዜ ነው ያለው እያንዳንዱ አባል ይሄ ወሎ ላሊበላ ላይ ብቻ አይደለም እያንዳንዱ አባል ላይ ይሄ እየተደረገ ነው ያለው በፍቅር ነበር ይሰራ የነበረው እና አንዳንድ መከራዎች ሊደርሱብህ ይችላሉ ግን በቃ እነዚያን ነገሮች በጥሰ ለማለፍ ነው እንጂ የምታስበው በቃ ተስፋ ቆርጠህ እንትን የምትለው ነገር አደለም እናሳየ የነበረው ነገር ስንሄድ እኮ ረሃብም ነበረ በየመንገዱ ላይ ችግር ይገጥመሃል በየክፍለ ሀገሩ ስትሄድ በይበቃ ትሄዳል በየጦር ሜዳው ትሄዳለ ቅስቀሳ በየንትኑ ትሄዳለ አንድ ታሪክ በጣም የሚገርም ኢህአዴግ ኢትዮጵያን ከመቆጣጠሩ በፊት ቀደም ብዬ ኔ አዲስ አበባ ነበርኩኝ እና ተቆጣጥሮ ልክ አውቶቡሱን የወሎ ላሊበላኪነትን አውቶቡስ ወስዶ የት እንዳደረጉት ጠፋ እና እዚህ የነበርነውን እኔ ማሪቱን ምናምን ዳምጤ መኮንን ዙሪያ ሻብዩ እዚህ አዲስ አበባ ነበር እና ሄድን አውቶቡሱን እናስመልስ ተባልጠይቁ ስንሄድ በጓዳሊ ሙሳ ቦታ ሸዊት ይባላል እሳቸው ቢሮ ውስጥ ነው ጉጫ ያለው እና እሱን እናነጋግር ተባለና ስንገባ የሆነ ነገር እየጻፈ ነበር አበይት አለን ወይዘሮ ማሪትን ከፊትን ያስቀደም ነው ቁጫለቻው ማሪው አለባበስ ሁልጊዜ የሚያወ የባህል ልብስ በጣም እንዲ ያውቃት ነበር ግን ማ በዛን ጊዜ የሸዊት እሷን አልመሰለኝም ወይንም አመላለሱ በቃ የሚያውቃት ቢሆን ናልክ ቁጫለን እሺ እሞ ምን ልርዳችኋለን አይኛ የላሊበላ ኪነት ቡድን አባላቶች ነን እና አለን እና ሰርተን የምንጠቀምበት አውቶቡሱ ስለሆነ አውቶቡሱ እንድትመልሱልን ብለን ነው ሲል ብለን ስንጠይቀው ረጅም ሰዓት አየንና እናንተ ኮ ስንት ሰራዊት ከጫካ እኮ ታስኮበልሉብን ነበረ እናንተ በቅስቀሳ በሙዚቃ ስንት እያለቀሰ እኮ እንደገና ሰራዊት አስክዳችሁብናል አስጎብልላችሁብናል እና ለእናንተ ነው መልሰን አውቶቡስ ስንትን የምንለው እንደዚህ ነው ያለን አውጡ ቀጥታ ቀጥታ ያ ማለት እንግዲህ ኪነት የኪነት ቡድን እንዴት ሀይል እንዳላት ነው የምታየው ይሄንን ነው ዛሬም አንድ ችግር ሲፈጠር የሚጠራው የኪነት ዘርፉ ነው የኪነ ጥበብ ዘርፉ ነው ሄዶ የባድመ ላይ ላይኮ የተጠራው ው የተባረረው ነው የተባረረው በሶማሌ በሞቃዲሾም ሶማሌ የሚወረረችን ጊዜ የኪነት ቡድኑ ከፍተኛ አስተዋጽኦ ነው ያደረገው በየትኛውም ቦታ ይኸው የኪነት ቡድን ነው የኪነ ጥበብ ዘርፍ ነው ትልቁን አስተዋጽኦ የሚወስደው ወንድሜ ማድንጎ አፎርቅ አንድ ሚላ ትልቅ አባባል አለች ነፍሱን ይማር ይቻ ሀገር እኮ የጥላውን ገሰሳ ሀገር ነች ይቻ ሀገር ያለማየውሽት ሀገር ነች ይቻ ሀገር የነማህሙድ አህመድ ሀገር እኮ ነች ይቻ በቃ ምንም በቃ እኔ ከምወድለት አባባል እነዛን የኪነ ጥበብ ዘርፎችን በጣም ያከብር ነበር ማድ እና ብዙ የመስዋዕት የተወሰደባት ሀገር ነች የትላልቆች ሀገር ነች ይሄ ኪነ ጥበብ ዘርፍ አንድ ነገር ላስታውስ ፕሮፌሰር ሀይሌ ገሪማ የሚባሉት ትልቅ ኢትዮጵያዊ የአድዋን ጦርነት እኮ ያስቀመጡልን በኪነ ጥበብ ዘርፍንትን እኮ ነው አደለም እንደ ዛሬ ለትውልድ እንድቀመጥ ፉከራው ሽላሎ ሁሉ ነገር እኮ ያም እኮ የኪነ ጥበብ ዘርፍ እኮ ነው ስለዚህ አምስቱ አራት ቅኝቶች ብለን ስንጠቅስ እኮ መንዙመ ውስጥ አለ ቅዳሴው ውስጥ አለ እስኪ አስበዋል ይሄ ኪነ ጥበብ ዘርፍ የማይገባበት ቦታ ምን አለ ኢትዮጵያ የምትለዋ በታሪክ የተመሰረተች የተገነባች ሀገር ስትሆን ትልቁን ቦታ የሚወስደው የኪነ ጥበብ ዘርፍ ነው ይኔ ሀሳብ ይሄ ነው አዎ ይሄ ምንም ሳይታለም የተፈታ ነው ኪነ ለሀገራችን ትልቁ የባህል መገለጫ ነው በዚህ ላይ ኢትዮጵያ ቅኝ ያልተገዛች ሀገር ናት ስንል የምንገልጥበት እኮ አንዱ መገለጫችን ነው የሁሉም ዘርፍ በተለይ የሙዚቃው ዘርፍ ምንቋጥራቸው ግጥሞች ዜማዎቻችን የዜማ ሀብታም የዜማ ምንጭ ከቅዱስ ያሬድ ሲነሳ ትልቁ ምንጩ ወይም ባህሩ ያለው እዚህ ኢትዮጵያ ውስጥ ነው ማሜ ወደ አንተ የዘመን ሂደት ልምጣ ከዚያ በኋላ እንግዲህ ጀሚላ እንዴት መጣች ካሴት የአልበም ስራዎች የነበሩበት ጊዜ ነው እና የካሴት ስራዎችህ እንዳሉ ሆነው በኋላ ላይ ደግሞ በምስል እየተቀናበረ የሙዚቃው አለም ዘመኑ ከፍ እያለ ሲመጣ በምስል ግዴታ መቀናበር አለበት የሚባልበት ጊዜ መጣ ከዚያ በኋላ ማመድ ኮይስ ጄሚላ ሲል መጣ እንዴት መጣ ከመጀመሪያ ከካሴት ስራ እንነሳ ካሴት ስንት ካሴቶች አሉህ በካሴት ዘመን ከዚያ በኋላ በምስል እየለበሱ ይውጡ ሲባል ከዘፈን ዘፈን መምረጥ ሳልቅ አይከብድም ነበሩ የበዛን ጊዜ ወደኋላ ልመለስና ከለር ቴሌቪዥን ያው ኢትዮጵያ ውስጥ ልክ እንደገባ ነው ልቃንሽ በሀሳቤን የመጀመሪያው ማዘጋጃ ቤት የኢትዮጵያ ቴሌቪዥንና ንትን ማዘጋጃ ቤት ነበረ ስቱዲዮ የነበረው ትዝም ይል ከሆነ እዛ ነው ከዚያ በኋላ ጊዮን ሆቴል ነው ይተቀረጽ ነው ከዚያ በኋላ ነፍሱን ይማር እና ተስፋዬ ለሜሳ የሚባል ዜማና ግጥም ደራሲ እሱ የእኔን የዜነት ሞሃባን የዙሪያ ሻብዩን የትግስት እጫን የሚባሉ የላሊበላ እንትኖችን በሙሉ በግሩፕ ይዘው ማራቶ ሙዚቃ ቤት ጋሽታ ምሬ ተክሌ ድሜና ጤና ይስቱ አሁንም በጣም የምንወደው ወንድማችን አባታችን ነው ያን ጊዜ የማራቶን ሙዚቃ ቤት ትልቅ ሙዚቃ ቤቶች ናቸው ቅድም እንደጠቀስኩል እነዚህ እነዚህ እነ እነሶልኩኩን እነዚህ እነዚህን አለማንሳት በጣም ይገርማል ሴንትራል ኤሌክትሮኒክስ እነ ኤሌክትራ እናንባሰል ሙዚቃ ቤት እነ አቶ ፍቃዱ ታንጎ ሙዚቃ ቤት በጣም እነዚህ እነዚህ ሁሉ ሱፐርሶኒክ ሙዚቃ ቤቶች እነዚህ ሁሉ በዘመን ታሪክ ውስጥ በዘመን ታሪክ ውስጥ ትልቅ አሻራ አላቸው ጊዜ የነበሩ ናቸው እውነት ለኢትዮጵያ ሙዚቃ ትልቅ ማህደር ናቸው እውነት ነው በጣም እና ማራቶ ሙዚቃ ቤት ነበር የእኛን አልበም በግሩፕ የያዘው ጋሽታ የተክሌ ደግሞ ብዙ ነገር ነው ከእጁ የሚቀዳው ድምፅ አዋህዶ ዛሬ የምንሰማቸው ብዙዎቹ በታምሬ ተክሌ በዛ ስልት ውስጥ የተቀረጹ ናቸው መእውነት ነው ጋሽ አለማንሳቱ ያልተነገረለት ያልተነገረለት ትልቅ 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 በሙዚቃው ዘርፉ ትልቅ አስተዋጽኦ ያበረከተ ነው ታምሬ ተክሌ በእውነት ቤተሰብ ማለት ነው ደግሞ ከፍቅርም ጋር ነው በቃ ጋሽ ታምሬ የሚያናደት ነገር እንኳ ቢያጋጥመው ከመሳቅ በስተቀር እኮ በቃ ምንም ነገር ስቆ ነው የሚያልፈው እኔ በጣም የሚገርመኝ ትዕግስት አለው በቃ እንደ መታደል ያስፈልጋል እውነት ነው የነብሱን ማረው የመስፍን አበበ የመጀመሪያው ካሴት የወጣበት ዘመን አስበኋል በዛ ቦክስ ጊታር ብቻ ነው መስፍን አዋሳ ነበር የሚያስተምረው እና የዛን ዘመን የዛን አይነት ጣዕሚ ያለው ሙዚቃ ዛሬም ተመልሰ የመስፍን አበበን የዛን ጊዜ የወጣውን ዘፈን ስሰማ እንውጣ ሽርሽር እነዚህ እነዚህን ዘፈኖች ስሰማ ታምሬ የተክሌን እዛ ውስጥ አሻረው ነው ምስሉ እንታያለ እውነት ነው ጋሼ ኮ በቃ መኪና እየነዳ ደሴ ድረስ እየክፍል ሀገሩ እየሄደ ነበር የሚቀርጽ ደሴ መጣ የእኛን አልበም ቀረጸ አንዱ እኔ ነኝ ከዛ ከሁላችን ፈጥኖ የዚህነት መዋባ ወጣ ይኛ በተለያየ ምክንያት እንደገና አዲስ አበባ መጣሁኝ አዲስ አበባ ተቀረጸ በሮሃም ተቀረጸ ያው በአንዳንድ ምክንያት አንድ አልበም እስካሁን አልወጣም አዎ አልወጣም አንዳንድ በቃ እና አንድ ሱ በል ሶስት አልበሞች ናቸው ያሉኝ አንዱ ወጥቷል አንዱ ደግሞ ዳምጤ መኮንን ባቢ ይባላል አንድ ጓደኛ ነበረኝ አረጋዊ መራያ የሚባል ሆቴል ምናምን የነበረው ልጅ ነው እሱ በዛ በኮረና ሰዓት ድንገት ሲሞት እኔም ተስፋ ቆረጥኩኝና በጣም ወደው ጓደኛ ነው ወንድሜ ነው ነፍሱን ባጸደገነት ያኑረው እና እሱ ሲሞት ሁለተኛውንም አልበም በቃ ሳይወጣ ቀረ ከዚያ በኋላ እንግዲህ ያሉትን ነው የመጀመሪያው አልበም ላይ አራዳ እነ እነዚህ እነዚህን አብሬ አንድ ላይ ለቀኩ ወደ ኢትዮጵያ ህዝብ ውስጥ ለመግባትም እነዚህ አጋጣሚዎች እኔ ያንተን ካሴት በደም ሰማዋለሁ ሰማዋለሁኛ አንድ ዘመን ላይ የነበርን ሰዎች ነን ያን ካሴት ስሰማው ከካሴት ካሴት እንዴት ከዘፈን ዘፈን መምረጥ በጣም ያስቸግራል ያንን ካሴት ዛሬ ዞረህ እንደው ለነገሩ ካሴት ማጫወቸው አለ ወይ ማሜ አለ ቴፕ ደጋር እንትን አለ ሲዲም የንትኑ ሁሉ አለ እኔ እንደው አንዳንድ ጊዜ ያው አሁን የኦንላይን ጊዜ ነው ጥሩ ነው ይሄ የሚበል ነው የሚባለው ነገር ግን እኔ እዛ ደርግ በደርግ ልጅ ስለነበርኩኝ ከደርግ ዞ የመጣሁት ነገር ስላለ ያ ነገር እንደገና ያው ተመልሶ ይምጣ መኪና ውስጥ እንኳን ሲዲ ኮ ዛሬ የለም ለ ሲዲ አዎ ሲመረጥ ያ ነገር ቢኖር አሪፍ ነው አንዳንድ ቦታ ላይ ልጆች ሲዲ ይዘው ሲዞሩ በእውነት የምል በቃ ያን ጊዜ ነው ማስታውሰው ደስ ሲል ነበረ እና እንዴት ብዬ ልንገር ያምራል ያዘመን ያምራል ሙዚቃ ማህበር እኛ ኮ በዛ ሰዓት አልበም ለማውጣት አንድ የሀገር ዘፈን መስፈት ግድ ይልሳንፎርድ ነበረ የሀገር ዘፈን ካልዘፈንክ በፍጹም አልበም አተወጣም አይታል ኢትዮጵያዊነት ሁሉም ውስጥ እንደነበረ እንዴ እስኪው ተከብረሸኖርሽው በአባቶቻችን ደም በአባቶቻችን ደም መቼ ነው ያለው በዛን ጊዜ ነው ኢትዮጵያ እነዚህ በሙሉ የሀገር ዘፈን የምትላቸው ነገሮች እንደ ፍቅር ዘፈን እኮ በቃ በዛ ሰዓት እንደ ፍቅር ዘፈን ነበር የሚወጡት የነበረቱም አይጥምም አንድ ሀገር ዘፈን ከሌለም አንድ ሀገር ዘፈን አንድ የትዝታ ዘፈን በጣም ከዛ ኢህአደግ ልክ ሲመጣ ሀያ ሰባት ዓመት ላይ እንግዲህ ብዙዎቹ ነገሮች ተቋረጡ እነ ማሙድዬም ነጥላሁንዬም ነዓለማዊ ውሸቴም እነዛን ጋፋዎቹ ኮፒራይት እያለን ከነሱ ጋር አብረን ብዙ ነገር በሰልፍም በምንም በምንም እንትናለን ነገሩ ከአቅም በላይ ሆነ ኦፍኮርስ የሙዚቃ ማህበር ዘርፍ አቋቁመናል ነገር ግን እንደ ነው እሱ ማህበር አሁን ዛሬ እምን ላይ ነው ብዙ ጥቅም ሲሰጥ ነበር የኢትዮጵያ ሙዚቀኞች ማህበር በዚህ አጋጣሚ እንግዲህ የሮሃ ባንዱን መስራች ወዲህም የዳህላክ ባንዱን መስራች አንጋፋውን የሀገራችንን ሙዚቀኛ ዳይቲፍሩን ፍሩን ሳንጠቅስ በምንም ተአምር በኢትዮጵያ ሙዚቃ ታሪክ ዳይቲ ፍሩ አሻራው የሌለበት ቦታ የኢትዮጵያ ሙዚቀኞች ማህበር ሲመሰረት ሁላችንም ያቅማችንን አበርክተናል ከምስረታው ጀምሮ በትክክል እና የኢትዮጵያ ሙዚቀኞች ማህበር ተመስርቶ በተለይ ሙያተኛው ተስፋ የዘራበት ጊዜ ነበር ተስፋ እናገኛለን ብሎ መቼ ከህግና ከእግዚአብሔር ተስፋ ይቆረጥ ይባላል አለ ያ በሂደት ያየነው ነገር ህልም ወይም ቅዠት ሆኖ እንኳን ባንጨብጠውም ነገር ግን እነዚህ አንጋፋ አርቲስቶች አንተን ጨምሮ ነዳዊት ይፍሩ ነፍሳቸውን የማረው እና ለማየሸቴ ጋሽጥላሁን በዛ በኮፒራይት ህግ ማርቀቅ ጊዜ አብረን ብዙ ነገር አሳልፈናል ህጉ ሲረቅ ስለዚህ ያን ሁሉ መስዋዕትነት ከፍለው ነው እነዛ ሰዎች በጊዜያቸው ከመጀመሪያውም ጀምሮ ብዙ መስዋዕትነት ከፍለው መጥተዋል እኛም በደረስንበት ጊዜ እነሱ ነበሩ ግንባር ቀደም ተሰላፊ የነበሩትና የኢትዮጵያ ሙዚቀኞች ማህበር ሲነሳ ዳዊት ይፍሩን ማንሳት አለብንና ብዙ ነገር ጠቅሞን ነበረ ማህበሩ አደለም ማሜ በተለይ ለእናንተ ግንባር ላይ ላላችሁት ወይም ደግሞ ከፊት ላላችሁት ሙያተኞች ብዙ እድልም ነበረ ብዙ ስራዎችንም ሰርቷል መብት ከማስከበር አንጻር አንዱ አንዱን ተነስቶ የሚዘፍንበት ጊዜ ነበር ታስታውሰዋለ ከዚህ አንጻር በሙያተኛው አንደበስ ሲገለጥ እንዴ የኢትዮጵያ ሙዚቀኞች ማህበር ልልፈልጌ ነው እነዚህ አንጋፋ ሙዚቀኞች እነ አረጋኞ ራሽ አረግዬ እነ ንዋ የደበበ እነጸዩ ያንስ እነዚህ የበፊቶቹ አንጋፋዎቹ ከነ ዳዊት ይፍሩ ጋር ያሽ ዳዊት በጣም እኔ ሳይው የምደሰትበት አንዱ በቃ ደስ ይለኛል ሳይው አሁንም ድረስ አሁንም ድረስ እየታገለ ነው ያለው እኛ ግን አሁንም ከማህበሩ ጎን ቆመን የሙያ ዘርፉን ለማሳደግ እኩል መትጋት አለብን አሁንም እኛ ጋር ችግር አለ ሙዚቀኞቹ ጋር ችግር አለ ያንን ነገር ለመቅረፍ በቃ አንድ ላይ መተጋገዝና መተባበር አለብን ምክንያቱም በየፊናችን እየሰራን የምንሄደው ነገር ውጤት አይኖረውም ማህበር ሲኖርህ አብረት አድጋለ ስለዚህ የማህበር ዘርፍ ተቋቁሟል አለ አሁንም እነ ጋሽ ዳዊት አንዳንድ ስራዎች እየሰሩ ነው ያሉት አትሊስት ቦታ ከመንግስት ተቀብለው በማህበሩ ስም እንዲሰራ አንዳንድ ነገሮች ለኪነ ጥበብ ዘርፉ ትን እንዲባል በጣም ትልቅ ስራ ውስጥ ውስጡን እየተሰራ ነው ያለው ያንን ማገዝ አለብን መተባበር አለብን መተጋገዝ አለብን ስለዚህ እኔ ኒንጃ እኛ ጋር ችግር አለ ያንን እንዴት መቅረፍ እንደሚገባ አላቅም ትግስት ይ ለዚህም ነው እንደዚህ ሙያተኞች ትልልቅ ሙያተኞች እንደናንተ ቀርበን እንደዚህ ስንጨዋወት ፕሮግራም ሸፈኛ ወይም ፕሮግራም መሙላ አይደለም በችግሩ በዘርፉ ችግር ላይ ያሉትን መሰናክሎች መልሰን እያየናቸው ከባለፈው ተምረን ይህንን ክፍተት ለመድፈን ወይም ለመሸፈን ወይም መፍትሄ ለመስጠት እንዴት እናድርገው መበታተናችን ጠቀመን ወይስ ደግሞ በጋራ መሆናችን ይሻላል ብለን ራሳችንን ያየንበት ጊዜ ነው ከዚህ በኋላ ምን እናድርግ የሚለውን ነገር ሙያተኞች በአንድ በታቸው ቀርበው ይናገራሉ እንደዚህ በዚህ ዘርፍ የሙዚቃውን ዘርፍ መበታተኑ አልጠቀመው አንድ ጋር መሆኑን የጠቀመው በሙዚቃውም እኮ በባንድ ሲሰራ ነበር አደለ በሙዚቃዎች ህብር ሲሰራ ነበር በጣም የሚያምረው በጣም ሮሃ ባንድን ዞረን የምናነሳው የሙዚቃዎች ህብር አንድ ጋር ህብር ፈጥሮ ስንሰማው ነበረ ውበት ነበረው እሱ የባንዶችን ስራ የምናነሳው ስለዚህ ሙዚቀኞች መተባበራቸው ወይም ደግሞ አሁን እኮ በስልክ እንኳን የመገናኘቱ ነገር ቅንጦት ሆኗል በአካል ተገናኝቶ ለመነጋገር ሙያተኛው ችግር ውስጥ ነው ያለው እውነት ስንነጋገር ሙያተኛው ችግር ውስጥ ነው ያለው እንደ ድሮ ካሳ የተሰርተው እንደ ድሮ መድረክ ግብዣ ኖሮት የተሻለ ነገር ያገኛሉ ወይም የተሻለ አማራጭ ይኖረዋል ብሎ አይታሰብም እኔ በእውነት ነው የምለ እኔ መንግስትን ብቻ ተወቀሽነት አላትርግም ምክንያቱም እኛ የመተጋገዝና የመረዳዳት እንትን የለንም ለምሳሌ ውጭ ብትጠቅስ አሜሪካ ዛሬ አሜሪካ የተሰኘች እኮ በኪነ ጥበብ ዘርፍ እኮ ነው እነ እንድን ውሰድ ሙያተኛውም ራሱን ያስከብራል እኛ እንዳልከው ከንም ጀምሮ ችግር አለ እንሰራለን የራሳችንን እንትን ብቻ ብለን በቃ እንተኛለን በየክለቡም በየምኑም በየውጩም በየምናገኘው መድረክ ከሰራን የራሳችንን እንትን ካልን በኋላ ወደዚህኛው እንትን አደለም በመነጣጠል ትመታለህ እንጂ ምንም የምታገኘው ነገር የለም ድርባያብር አንበሳ ስር ይላል አንድ ላይ መሆናችን ውጤት አለው ውጤታም አለው ለዚህ ነው ከሙዚቃ ማህበር ዘርፉ ጋር አንድ ላይ መተባበር ሁላችንም አለብን ከነ ዳዩቲ መቆም አለብን ማኅበራችንን ማጠናከር አለብን ከዛ ነው አንድ አንድ ስንሆን መንግስትንም ወጥረህ መያዝና መጠየቅ እንችላለን ካልሆነ ግን በየፊናችን አሁን አለ ዘፈን ትገዛለ ወይም ያንን አድርገ በየስቱዲዮው ገብተ አቅም ካለ ትከፍላለ ያን ታደርጋለ በኦንላይን ትለቃለ በዛ ዞረ ትሰራለ ተሽከርክረ ትሰራለ አሁ ውጤታማ ለግሉ ውጤታማ ልትሆን ትችላለህ ነገር ግን አንድ ላይ ማህበር ሲኖር ብዙ ነገሮችን የማስተካከል ነገሮች ይኖራሉ ለምሳሌ እንዳልከው አንዱ ያንዱን ዘፈን ጫፍጫፏን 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 እየተያዘች እየተሰራ ለግል ብቻ የምታካብትበት ነገር ይኖራል ይሄ መቅረት አለበት የደከምክበትን ስራ ማንም ተነስቶ መስራት የለበትም እኮ ዛሬ ያንድን የቀደምት ስራ ለመስራት እሱ በህይወት ባይኖር ሄደ ቤተሰቦች ልጆችም ካሉት አስፈቅደ ማድረግ ያለ ደራሲዎቹ አስፈቅደየተዛማጅ እነዚህን ነገሮች እንዲኖር ህግ ይኖር እንዲኖር ከተፈለገ ህጉ ደግሞ የት ነው በማህበረሰብ ነው የሚሄደው ገብተዋል ስለዚህ ዛሬ ሄ ነው ሙያተኛው ለመገናኘት እኮ እኔ አቻሬ ጫማ የሚባል ጓደኛችን አለ እሱንም አመሰግናለሁ በጣም በአጋጣሚ ዛሬ አንድ ሰው ሲሞት በአቻሬ በኩል ነው የምንሰማው እኮ ይገርመል እሱ ያው ቅርብ ወንድማችን ጓደኛችን ስለሆነ በቃበሱ በኩል ነው እንትን የሚለው ስለዚህ እሱ እንዳለ ሆኖ አሁንም ሰብሰብ ብሎ ተደራጅተን በቃ ሁላችንም በአንድ መሆኑ በጣም ጥሩ ነው ይሄ ሙያ ዘርፍ ብዙ የተለፋበት ነው ብዙ ነገሮች የተደረጉበት ነገር ነው አንድ ሰው አንድ ቤት ወይንም አንድ ገንዘብ ከባንክ ለመበደር ሲፈልግ የሚያስይዘው ነገር ማስያዣ አለው ካርታ ወይ የሆነ ነገር አስይዘህ ነው ይሄ ሙያ ግን ምን የምታስይዘው ነገር የለም ሙያህ ራሱ መያዣ ነው አንተነትህ ራሱ በቃ እንዴ እያንዳንዱ ይሄ ጪስ አልባ ኢንዱስትሪ እኮ መጠቀም ከተቻለ ህንዶች እኳ እንዴ ማተሚያ እንትን ወደ ቃል ውስጥ አስገብተው ሁላችንም ወደዛ እየሄድን እየከፈል ሳትም ነበር ሲዲ ካሴት ሲባል ታስታውሳለህ ስለዚህ ዛሬ ባለሀብቱ ይህንን የሙያ ዘርፍ ጠቅልሎ ብይዘው ጥሩ ውጤት አይኖረው በጣም ሁሉ ነገር እንግዲህ አንድ ነገር ሲፈለግኩ የምትጋበዘው ይሄ ነው በደራሲያኑም ያኑም በድምፃያኑም በምኑም በምኑም በምኑ በቃ ታስፈልጋለ ይሄ ጠቅለል ልብሎ አንድ መሆን ያስፈልጋል ነው ነው የሚለው ማሜ እንግዲህ ዘመንን በዜማ ወደ ማጠቃለያችን እየመጣን ነው ከሰራሃቸው በርካታ ተወዳጅና ዝነኛ ስራዎች ብዙዎችን እንጋብዛለን ነገር ግን ዛሬስ እንዴት ነው የካሴት ስራ ያው እንዳወራ ነው ሁላችን እንደምናውቀው የለም እንደ ዘመን ዛሬ ላይ የካሴት ራሱን የሚያቅ ሰው መጥቀስ ይከብዳል እና ዛሬ ስምን ላይ ነህ የምሽት ክበብ ጨዋታለህ በአንድ አድርገህ ደግሞ ስራዎችን አዳዲስ ስራዎችንስ ምን አሰብክልን ትግስቲ አሁን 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 በቅርብ አንድ ቆንጆ ነጠላ ዜማ ረዲ ጨርሽ ያለውኝ ሁሉም ነገር አልቋል ያው በኦንላይን ነው እንግዲህ ሁሉም ነገር እንትን የሚሆነው በፊት ቢሆን በቃን ባሰለን ሄዳ እናግረ በዚህ ወይም ሶልኩቁ ወይም ኤሌክትራን ወይም ማራቶን ምናምን ትላለ አሁን ደግሞ እንግዲህ እስኪ ያለውን ነገርኛ ሰርተን ጨርሰናል አገራችንን ሰላም ያደርግልን ትልቁ ነገር ያለው እዚህ ላይ ነው ቅድም እንዳልኩ ትንሽ ንፋስ ሲነፍስ የሚመታው ኛ ነው በዛ በኮሮና ጊዜ ታስታውሳለ ከሁሉም ነገር የተመታው የዚህ ዘፈን እንትኑ ነው የኪነ ጥበብ ዘርፉ ነው ሁሉም እየየ ሲዳላ ነው አደለም ድምቀት የሚኖረው የሰው ሲደሰት ነው ሁሉም ደስታ ላይ በሚሆንበት ሰዓት ላይ ስትዘፍንም ያምራል ግጥም ስመነባንም ስታነባንብም ያምራል ሁሉም ነገር ያ ነው እንግዲህ እኛ ተዘጋጅተናል ፈጣሪ አምላክ ደግሞ እሱ ይጨመርበት ነው ምለው ውድ ቤተሰቦቻችን ከአህዱ ሬዲዮና ቴሌቪዥን የዘመንን በዜማ የዛሬው ዝግጅታችን ከተወዳጁና ዝነኛው ወዲህም አንጋፋው ድምፃዊ መሐመድ ኮይስ ጋር እስከዚህ ሰዓት ዘልቀናል ሳምንት ከሌላ የዘርፉ እንግዳ ጋር ወይም ደግሞ የዘርፉ ሙያተኞች ጋር እንገናኛለን እስከዚያው ሰላም እርቅ በረከትና ጤና ለምድራችን ሁሉ ይሁን ብያለሁ በድጋሜ ሰላም